ሰላም ውድ ተማሪዎች እንደምን አላችሁልን? በዛሬ ቪዲዮአችን እንግዲህ የምንመለከተው በአዲሱ ቻፕተር ስለ አቶሚክ ስትራክቸር እና ፔሪዮዲሲቲ በሚለው ቻፕተር ተገናኝተናል ማለት ነው። እዚህ ቻፕተር ውስጥ ስለ ኢንትሮዳክሽን እንመለከታለን። አቶሚክ ስትራክቸር ምንድነው? የተቀመጡ ቲዮሪዎች አሉ። እነ ዳልተን አቶሚክ ቲዮሪ አለ። ዳልተን አቶሚክ ቲዮሪ ደግሞ የተለያየ ላዎች ላይ ላው ኦፍ ኮምቢኔሽን የሚባለው ኮምቢኔሽን በሚባለው ላይ ቤዝድ በመሆን ነው የሰራውና እነዛን ነገሮች እንመለከታለን። ካቶሪ እንመለከታለን። ይሄ ዲስኮቨሪ ኦፍ ኤሌክትሮን ማለት ነው በስፋት የምንመለከት ይሆናል። ሌላ አቶሚክ ሞዴል አለ። አቶሚክ ሞዴል እነ ቶምሰን አቶሚክ ሞዴል፣ ራዘርፎርድ ስካተሪንግ የሚባለው አለ። እንደዚህም ቦርስ አቶሚክ ሞዴል የሚባል አለ። እነዚህም ፖስቱሌትን እንመለከታለን ማለት ነው። ኳንተም ነምበሮች አሉ። ፕሪንሲፓል ኳንተም ነምበር፣ ሪሚዲያል ኳንተም ነምበር የመሳሰሉት ኳንተም ነምበሮች አሉ። ያንን ነገር በሰፊው አብረን እንመለከታለን። ሌላ ደግሞ ፔሪዮዲሲቲ እንመለከታለን። ፔሪዮዲክ ቴብል ላይ ምን አይነት ነገሮች ይሄ ፋክተር አፌክት የሚያደርጉ እነዚህ አቶሚክ ራዲየስ ማነው አዮኒክ ራዲየስ የሚባለው አለ። እንደዚሁም ደግሞ በተጨማሪ ኤሌክትሮአፊኒቲ፣ ኤሌክትሮኔጋቲቪቲ፣ ኢፌክቲቭ ኒውክሊየር ቻርጅ ምናምን የሚባሉ አሉ አይደለ? ያንን ነገር እንመለከታለን ማለት ነው። እስቲ ቀጥታ ወደ ኢንትሮዳክሽን ፓርት እንግባ። በመሰረቱ እስቲ ስለ ኬሚስትሪ ዲልስ ዊዝ ዘ ኮምፖዚሽን ስትራክቸር እና ፕሮፐርቲስ ኦፍ ማተር ይላል። ብዙ ጊዜ የምናስታውሰው ኬሚስትሪን ከማተር ጋር አገናኝተን ነው። ይሄም ማለት ምን ማለት ነው? ኬሚስትሪ ማለት ዲል የሚያደርገው ከማን ጋር ነው? ዲል የሚያደርገው ማለት ነው የማተሩን ኮምፖዚሽን ስሪት ማለት ነው። ስትራክቸር እንደዚህም ደግሞ እሱ ምን ማለት ነው? በተመሳሳይ ይሄ መዋቅር የተዋቀረበት ፕሮፐርቲ ጸባያቶች አንድ የማተርን ጸባይ እንደዚህም ደግሞ ስሪት እንደዚህም ደግሞ መዋቅር የሚያወራ ምን ማለት ነው? ሳይንስ ነው ማለት ነው። So these aspects it can be best described and understood in terms of best constituent of matter. ይሄንን ስለ ማተሩን ስለዚህ ነገሮችን ለማውራት ቤዚካሊ ነገር ማውራት ያለብን ስለ አተም እና ሞሊኩል ነው። አተም እና ሞሊኩል ነው ማንን የሰራ? ማተርን የሰራ ማለት ነው። ቤዚክ ኮንስቲትዩንት ኦፍ ማተር ማን ናቸው ማለት ነው? አተም እና ሞሊኩል ነው ማለት ነው። ለዚህ ነው ብዙ ጊዜ ኬሚስትሪ ምን ተብሎ ይታወቃል? ሳይንስ ኦፍ አተም እና ሞሊኩል ተብሎ ይታወቃል ማለት ነው። ሶ በዚህ አንፃር ነው የምንመለከተው። እስቲ ስለ ማተር ደግሞ ጠቅለል አድርገን እንመልከት። ማተር የምንለው ምንድነው? ፊዚካል እና ኬሚካል ነገር አለው አይደለ? ፊዚካል እና ኬሚካል ከዚህ በፊትም ያየነው ነው። ነገር ግን ማተሩ ከዛ በፊት ማተር ምንድነው ይዘቱ ማለት ነው? The thing which occupy space and having mass which can be felt by our five senses is called matter ይላል። እንግዲህ እንደምናውቀው ከዚህ በፊትም ስለ ማተር ብዙ ነገር አውቀናል ከኤሌመንተሪ ጀምሮ ማለት ነው። በአምስቱ የስሜት ህዋሳቶቻችን ማወቅ የምንችል መለየት የምንችል እንደዚሁም በተጨማሪ ቦታን የሚይዝና ማስ ያለው ወይንም ክብደት ያለው ነገር ማተር ተብሎ ይታወቃል ማለት ነው። እንዳልኳችሁ ማተርን ፋርደር ክላሲፋይ የምናደርገው በቱ ካቴጎሪ ነው። ፊዚካል ክላሲፊኬሽን እና ኬሚካል ክላሲፊኬሽን ነው። ፊዚካል ክላሲፊኬሽን የምንለው በቀላሉ it is based on physical state under ordinary condition of temperature and pressure። በቃ ቴምፕሬቸር እና ፕሬሸር ላይ ቤዝድ በመሆን ነው። ባይገርማችሁ አንድ ነገር የሆነ እንትን ነው ጋዝ ነገር ነው የሆነ ውሃማ ነገር ነው ወይ ሊኩዊድ ነገር ነው ወይ ጠርጣራማ ነገር ሶሊድ ነገር ነው ወይ የሚባለው ነገር ምንድነው ማለት ነው? ፊዚካል ነክ ነገር የሆነ ነው ማለት ነው። ሶ nature of force matter ላይ ቤዝድ በመሆን ነው። ይሄን ስንል እንግዲህ ሶስቱን በሶስት ነው ከፋፍለን የምናየው። ፊዚካል ክላሲፊኬሽን ሶሊድ የምንላለ። ሶሊድ ማለት ምን ማለት ነው? በቀላሉ it is a substance said to be solid if it is possess a definite volume and a definite shape. ብራቮ። አንድ የተወሰነ ቮሊዩም እና እንደዚሁም ደግሞ የተወሰነ ሼፕ ያለው ማለትም ቅርጽ ያለው ምን እንላለን ማለት ነው? ሶሊድ እንላለን። ቅርጹ ዴፊኒት ነው፣ በቃ ይታወቃል ማለት ነው። ኦልሞስት የተወሰነ ነው፣ ውስን ነገር ነው። እንዲህ ነው ማለት እንችላለን። ለምሳሌ ስኳርን ውሰዱ፣ አይረን ውሰዱ፣ ጎልድ፣ እንጨት፣ ውድ እነዚህን ብትወስዱ ምን ተብሎ ነው የሚታወቀው? ሶሊድ ነው አይደለ? ብራቮ። ይሄ ሶሊድ ዴፊኒት የሆነ ቮሊዩም አለው፣ ዴፊኒት የሆነ ሼፕ አለው።
የተወሰነ ማለት ነው። ሊኩዊድን ስንመለከት ግን it is a substance said to be liquid ለመባል if it possesses a definite volume but not definite shape ብራቮ። አሁን እዚህ ጋር ምንድነው መመልከት የሚገባቸው ነገር so አንድ ሊኩዊድ ለመባል ምን ያስፈልገዋል ማለት ነው? ዴፊኒት የሆነ ቮሊዩም። ነገር ግን ምንድነው ዴፊኒት የሆነ ሼፕ የለውም እንደ ሶሊድ። ለምን? የውስጥ የተቀመጠውን ብራቮ it is they take the shape of the vessel in which they are placed የሆነ አንድን ያስቀመጥንበትን እቃ ያንን እቃ ሼፑን ነው የሚይዘው እንጂ የራሱ የሆነ ሼፕ የለውም። ወተርን ተመልከቱ እስቲ ለምሳሌ ቮሊዩምን ይዛል። ቮሊዩም አለው አይደለ? ቮሊዩም ይሄን ያህል ነው ብለን መናገር እንችላለን። ነገር ግን እንደው ሼፑን መናገር እንችላለን? የሆነ እንደ ሱካር ኮረታማ ነው እንችላለን? ወተርን፣ ሚልክን፣ ኦይልን፣ ሜርኩሪን፣ አልኮልን እነዚህ ነገሮች ማለት ነው አንችልም። ሶ ይሄ ነው ዴፊኒት የሆነ ሼፕ ስለሌለው ነው ሊኩዊድ ያስባለው። ጋስ ደግሞ substance said to be gas if it neither possesses a definite volume nor a definite shape ሁለቱንም የለውም ነው ማለት ነው። ዴፊኒት የሆነ ሼፕም ዴፊኒት የሆነ ቮሊዩም የለውም። ይሄን የምናውቀው ነገር ነው። ለምን? ምንድነው የሚያደርገው? completely occupy የሚያደርገው the whole vessel on which they are placed ነው። የተቀመጠበትን እቃ ብቻ ነው። የተቀመጠበትን እቃ ያንን ሼፑንም ይሁን ቮሊዩምንም የሚይዘው እሱን ያክል ነው ማለት ነው። ለምሳሌ አንድ ቤት ውስጥ ምን አይነት ነገር አለ? ሃይድሮጂን ሊኖር ይችላል፣ ኦክሲጂን ሊኖር ይችላል፣ ካርቦን ዳይኦክሳይድ አለ። ያንን ቤቱን ብናሰፋው ግን የበፊቱን ቤት ብቻ ነው የሚይዘው። ፊኛንም እንደዚህ መውሰድ እንችላለን። ትልቅ ፊኛውን ካሳደግነው ምን ያህል ይይዘዋል? የፊኛውን ቅርጽ ያክል ምን ይይዘዋል? ቮሊዩም ይይዘዋል። እንደዚሁም ደግሞ ሼፑም ደግሞ ፊኛውን ነው የሚመስለው ማለት ነው። እንጂ ሼፕ የለውም። ዴፊኒት የሆነ የራሱ የሆነ ሼፕ የለውም ማለት ነው። ሌላ ደግሞ ኬሚካል ክላሲፊኬሽን ነው። ኬሚካል ክላሲፊኬሽንን ደግሞ በስንት እንከፍላለን መሰላችሁ? በሁለት እንከፍላለን። ፒውር ሰብስታንስ እና ሚክስቸር ነው። ማለትም ፒውር ስንል እንደ ቃሉ ራሱ ምንም ያልተደባለቀ ሚክስ ያልሆነ ማለት ነው። ፒውር ሰብስታንስ ማቴሪያል ኮንቴኒንግ ኦንሊ ዋን ታይፕ ኦፍ ሰብስታንስ ማለት ነው። ሌላ ቅይጥ ነገር የለውም፣ ሚክስ የሆነ ፓርት የለውም ማለት ነው። pure substance cannot be separated into simpler substance by physical method separate ማድረግ አንችልም። የትኛውን ነው separate የምናደርገው? ሲጀመር ዋን ታይፕ አለው ካል separate ማድረግ አንችልም ማለት ነው። ኤሌመንቶችን ስንወስድ ለምሳሌ ሶዲየም፣ ማግኒዚየም፣ ካልሲየም፣ ፖታሲየም እነዚህዎቹ ምንድናቸው ማለት ነው? ፒውር ሰብስታንስ ናቸው። ኮምፓውንዶችንም ውሰዱ፣ ኮምፓውንዶችም እንደዚሁ ማለት ነው። መለየት አንችልም። በቃ ዋን ታይፕ ኦፍ ሰብስታንስ ነው ያለው። ሃይድሮክሎሪክ አሲድ እንውሰዱ ለምሳሌ ከኮምፓውንድ፣ ኤችቶን እንውሰዱ፣ ወተር እንውሰዱ፣ መለየት አንችልም። ማለትም መለየት የምንችለው ምንድነው? እዚህ ጋር ፎከስ ማድረግ ያለባችሁ ነገር ምናልባት በሌላ ሲስተም ተጠቅመን ሌላ ሜትድ ተጠቅመን መለየት እንችል ይሆናል። ግን ፊዚካል ሜትድ እንደዚሁ አይተን እስቲ ይሄንን ቆይ እስቲ እዚህ ጋር ክሎሪን ነው እዚህ ጋር ደግሞ ሃይድሮጂን ነው ማለት እንችላለን? አንችልም። በፊዚካል ሜትድ ማለት ነው። ፒውር ሰብስታንስ እንግዲህ አሁንም ከኤግዛምፕልም እንደምትረዱት ኤሌመንት እና ኮምፓውንድ በመባል ይከፋፈላል ማለት ነው። ኤሌመንት የምንላቸው ምንድናቸው? ለነገር ውስጥ ኤሌመንት የምንለው it is the pure substance containing only one kind of atom። ከዚህ በፊት ስናይ የነበረው አተም የሱን ካይንድ ነው ያዘው፣ አንዱን ካይንድ ብቻ ማለት ነው። ምንም ሌላ ካይንድ የለውም፣ ሌላ ተጨማሪ አተሞች የሉም ማለት ነው። it is classified into 3 type። ይሄን ራሱ በሶስት ነው ከፍለን እንትን የምንለው ማለት ነው የምናየው። ምን ላይ ዲፔንድ በመሆን ፊዚካል እና ኬሚካል ፕሮፐርቲ ላይ ቤዝድ በመሆን ማለት ነው። ሜታል፣ ነን ሜታል፣ ሜታሎይድ። ይሄንን የምታውቁት ስለሆነ ኤሌመንት በሶስት ነው የሚከፈሉት። ሜታል የሚባሉት ታውቃላችሁ፣ ነን ሜታል የሚባሉትም እነዚህ ናቸው። ሜታሎይድ የሚባሉም ደግሞ ይሄንን ይመስላሉ ማለት ነው። ሌላ ደግሞ ኮምፓውንድ ነው በሁለተኛነት ፒውር ሰብስታንስን ከፍለን የምናየው። ኮምፓውንዱ ደግሞ it is a defined a pure substance containing more than one kind of element or atoms which are combined together in a fixed proportion by ways and which can be composed into simpler substance by the suitable chemical method። ብራቮ። የሚገርማችሁ ነገር ደግሞ እዚህ ጋር መለየት የምንችለው በኬሚካል ሜትድ ሆኖ ሳለ ማለትም
ያው ፑር ሰብስታንስ በፊዚካል ሜትድ መለየት አንችልም ብለናል። እንግዲህ ኮምፓውንድ ፒውር ሰብስታንስ ነው፣ ነገር ግን ፊዚካል ሜትድ አይደለም። አሁንም የምንለየው በምን ዲኮምፖዝ ማድረግ እንችላለን? በኬሚካል ሜትድ ዲኮምፖዝ ማድረግ የምንችል ሆኖ ልክ እንደ ኤሌመንቶች እሱም የያዘው ምንድነው ፒውር ሰብስታንስ ሆኖ ኤሌመንቱን የደብል ኤሌመንት ሊሆን ይችላል፣ ከሁለት በላይም ሊሆን ይችላል። ሶ ሞር ዳን ዋን ካይንድ ከአንድ በላይ የሆነ ኤሌመንቶችንና አተሞችን የያዘ እንደዚህም ደግሞ እነዚህ ኮምባይንድ ቱጌዘር የሆኑት በፊክስድ ፕሮፖርሽን ባይ ዌይት ነው። ይሄ ማለት ነው የተገናኘ። ለምሳሌ ሃይድሮጅንና ክሎሪን ተገናኘ ማለት የተለያየ ሁለቱም የራሳቸው የሆነ ፊክስድ ፕሮፖርሽን አላቸው ማለት ነው። አንድ ላይ ስናመጣው ፊክስድ ፕሮፖርሽን ይኖራቸዋል። ለምሳሌ ዌይታቸው እንዲህ መናገር ለምንችለው ለምሳሌ 2 ሞል እና ከአንድ ሞል ጋር ተገናኘ። 2 ሞል ኤች ሃይድሮጂን ኦክሲጅን ደግሞ 1 ሞል ተገናኘ አይደለ? እንደዛ መባል ይችላል። ሶ እንደዛ አይነት ፊክስድ የሆነ ፕሮፖርሽን አላቸው ለማለት ፈልገው ነው። ሌላ ደግሞ ሁለተኛ ሚክስቸር ነው። ፒውር ሰብስታንስን አይተናል፣ ኤሌመንት እና ኮምፓውንድ ብለን። ሚክስቸር ግን ማቴሪያል which contain more than one type of substance and which are mixed in any ratio by weights are known as a mixture። ይሄ ደግሞ ምንድነው? ሰብስታንሱ እንደ በፊቱ አንድ አተም ወይንም ደግሞ ንጹህ የሆነ ፒውር አተም ብቻ አይደለም የያዘው። የተለያየ ከአንድ በላይ የሆነ ሰብስታንስ ሊኖር ይችላል። አለውም ደግሞ ሚክስቸር የምንለው ከአንድ በላይ የሆነ ታይፕ ኦፍ ሰብስታንስ ያለው። ሚክስድ የሆነ ደግሞ ፊክስድ የሆነበት ፕሮፖርሽን አይደለም። ኢን ኤኒ ሬሽዮ ነው የሚገናኘው እንደፈለገ ማለት ነው። ይሄ 2:1 3:2 የሚባለው ሳይሆን እንደፈለገ ሊገናኝ ይችላል። ይሄ ነው ሚክስቸር የሚያስብለው። ሚክስ እንደማለት ነው አይደለ? ቅይጥ የሆነ ነገር። the properties of the mixture are the same at the property individual component ይላል። አንድ ሚክስቸር ይመጣ ከተለያየ ኢንዲቪጁዋል የሆነ ሰብስታንስ ነው አይደለ? ያ ሚክስቸሩ የተገናኘው ከየት ነው ማለት ነው? ጸባዩ ፕሮፐርቲ ምን ይመስላል ማለት ነው? ከበፊቱ ጋር ይገናኛል። በፊት ካለው ኢንዲቪጁዋሊቲ ጋር ነው የሚገናኘው ማለት ነው። ለምሳሌ አንድ ውሃና እንደዚሁም አፈር ብናገናኘው የውሃና አፈር ጸባይ የውሃና ውሃ ራሱና የሳንድን ወይንም ደግሞ የድንጋይን የአፈርን የነዚህን ጸባያቶች ሰብስበው ነው ሚክስቸሩም የያዘው ማለት ነው። የበፊቱን ከዛ ጋር ይመሳሰላል። ሶ ይሄንን ኮምፖነንት ኦፍ ሚክስቸርን ሰፓሬት ማድረግ እንችላለን በፊዚካል ሜትድ። ነገር ግን ያኛውን ፒውር ሰብስታንስን በፊዚካል ሜትድ መለየት አንችልም። ኢቨን ኮምፓውንዶችን እንለያለን ብንል ራሱ ኮምፓውንዶችን የምንለየው በምንድን ነው ብያቸዋለሁ? ኬሚካል ሜትድ እንጂ በፊዚካል ሲምፕል ፊዚካል ሜትድ መለየት አንችልም። ሶ ሚክስቸርን በሁለት ነው ከፍለን የምናየው፣ ሆሞጂነስ ሚክስቸር እና ሄትሮጂነስ ሚክስቸር በመባል ይታወቃሉ። ሆሞጂነስ ሚክስቸር የሚባሉት ምንድን ናቸው? ሆሞጂነስ ሚክስቸር the mixture in which all the components are present uniformly are called as homogeneous mixture። ይሄ homogeneous mixture የምንለው ዩኒፎርምሊ የሆነ ቅርጽ አለው ማለትም ሰፓሬት የሆነ ቅርጽ የለውም፣ የሆነ መስመር የለውም የሚለየው። ወይ ደግሞ እንደዚህ በአይናችን አይተን ይሄ ነው ማለት አንችልም። ምናልባት ግን በማፍላት ወይ ደግሞ በማቀዝቀዝ ወይ ሌላ ነገሮችን በማድረግ በፊዚካል ሜቶዶችም እንችላለን መለየት እንችላለን ማለት ነው። ለምሳሌ ያክል ወተርና ሳልት፣ ወተርና ሱገር፣ ወተርና አልኮል እነዚህ ሚክስቸር ናቸው። ምን አይነት ሚክስቸር? ሆሞጂነስ ሚክስቸር ነው። ኮምፖነንቱ ምንድነው? ፕሬዘንት ዩኒፎርምሊ ነው፣ ተመሳሳይ አይነት ቅርጽ ነው ያለው። ሌላ ሁለተኛ ደግሞ ሄትሮጂነስ ሚክስቸር ነው። the mixture in which all the components are present non uniformly are called at heterogeneous mixture በመባል ይታወቃል ማለት ነው። ሄትሮጂነስ ሚክስቸር የምንለው ለምሳሌ ወተርና ሳንድ ይሄ ነን ዩኒፎርምሊ ነው። በቃ ለምሳሌ ያክል ምን አይነት ነገር ነው መሰላችሁ? ያንን ፓርት ዩኒፎርምሊ ብለን የማንለይበት ምክንያት ምንድነው? ነን ያልንበት የሆነ ቅርጽ ነገር አለው። ለምሳሌ ወተርና ኦይል ብትወስዱ ቅርጹ አይታያችሁም? የሆነ ኦይል ወደ ስር ሰርጾ ሲገባ ምናምን ነገር፣ ወደ ላይ ደግሞ ወተሩ ለብቻ ተለይቶ አይታወቅም። ሶ ያ ነው ሄትሮ የሚያስብለው። ሄትሮ ማለት ደግሞ ምንድነው ማለት ነው? ነን ዩኒፎርምሊ ነው። ሚክስቸር ነው ግን ምንድነው? ነን ዩኒፎርምሊ ነው። ተመሳሳይ አይነት ቅርጽ የለውም። የተለያየ ሰፓሬት የሚያደርገው ፓርት አለው ማለት ነው። ሶ ይሄንን ይመስላል። እስቲ ግን ከዚህ ውስጥ አሁን እስቲ ለኢንትራንስ
የተዘጋጁ ጥያቄዎች ስላሉ እነዛን ጥያቄዎችን እስቲ እንስራ። ቀላል ጥያቄዎች ናቸው። Which is an example of matter according to the physical state or room temperature and pressure? Solid, liquid, gas, all of this. በጣም ቀላል ጥያቄ ነው። ፊዚካል ስቴት የምንለው አሁን ቅድም ራሱ ስናከፋፍለው ክላሲፊኬሽን ኦፍ ፊዚካል ላይ ምን እንዴት ነው ያከፋፈል ነው? ኢቨን ዩኒቨርስን ራሱ ወይንም ደግሞ ማተርን ራሱ እንዴት ነው ክላሲፋይ ልናደርግ የቻልነው? ያው ዩኒቨርስን በሁለት ነው የምንከፋፍለው ሳንናገር ስላለምን ነው እሱን ማተርና ኢነርጂ ብለን ነው። ግን ይሄንን ፊዚካልን ማነው ማተርን ፊዚካልና ኬሚካል ብለን ነው። ፊዚካል የምንላቸው ምንድናቸው? በኦርዲናል ኮንዲሽን ኦፍ ቴምፕሬቸር እና ፕሬሸር ስንል ነበር አይደለ? ያ ነገር ምን ማለት ነው? እንዲሁ በቀላሉ ሊኩዊድ ነው፣ ሶሊድ ነው፣ ጋዝ ብለን የምንናገረው ፊዚካል ስቴት ነው ብለናል። ሶስቱም ይሆናል ማለት ነው። ዲ ነው ማለት ነው። So according to the physical state at room temperature and pressure, the matter is present in three states: solid, liquid, gas. እስቲ ጥያቄው ይጨመር። Which of the following are the type of the compound? Compound type የሆነ የቱ ነው? Organic compounds, inorganic compound, both A and B, none of this. ይሄ ግልጽ ነው አይደለ? ጀመር ኮምፓውንድ እያለ ነው። በመሰረቱ መረዳት ያለባችሁ ነገር እዚህ ጋር ግልጽ እንዲሆንላችሁ በቀደም በመጀመሪያው ቪዲዮአችን ኮምፓውንድን ስናወራ ስለዚህ ነገር ስላልጠቀስን እንድንገናዘብ ነው። ኮምፓውንዶች በሁለት ነው ከፍለን የምናየው ኢንኦርጋኒክ ኮምፓውንድ እና ኦርጋኒክ ኮምፓውንድ በመባል ነው። ሶ መልሱ ኤ እና ቢ ነው ማለት ነው። ሌላ ደግሞ which of the following is an example of homogeneous mixture? homogeneous mixture የሆነው የቱ ነው? ወተር እና አልኮል፣ ወተር እና ሳንድ፣ ወተር እና ኦይል። ቅድም ያየናቸው ነገሮች ናቸው አይደለ? ሆሞጂነስ ሚክስቸር በመሰረቱ ምንድነው? ሆሞጂነስ ሚክስቸር ማለት ተመሳሳይ ዩኒፎርም የሆነ ሶሉሽን ያለው ፎርሙ ዩኒፎርምን የሚመስል ምንም አይነት ቅርጽ የሌለው። እዚህ ነው ወተርና አልኮልን ቀላቅላችሁ አይታችሁ ታጠቁም? ምንም አይነት ቅርጽ የለው። ወተርና ሳንድ ግን በእርግጠኝነት ሳንዱ በስር እንደዚህ በአይናችን እናያለን። ወተርና ኦይልንም እንደዚሁ ኦይሉ ወደ ስር ሰርጾ እንመለከታለን። ሶ መልሱ ዩኒፎርም የሚመስለው ወተርና አልኮል ነው። ምንም ጥርጥር የለውም። which of the following is a solution ይላል። ሶሉሽን የሆነው የቱ ነው? ሶሉሽን heterogeneous mixture, homogeneous mixture and B none of these። አሁን ይሄም ባለፈው ስላላየን እንድንረዳ ነው። ሶሉሽን የሚባለውም ለካ ሄትሮጂነስ እና ሆሞጂነስ ውስጥ ይለያያል እንዴ? ሶሉሽን ማለት ራሱ ዩኒፎርም የሆነ ፎርም ያለው ማለት እኮ ነው። የሆነ የሚሟማ ነገር ማለት አይደለም። ሆሞጂነስ ሚክስቸር ዩኒፎርም እንትን ስላለው ሆሞጂነስ ነው ማለት ነው። ሌላ ደግሞ which of the following is a compound ይላል። ግራፋይት፣ ፕሮዲውሰር ጋዝ፣ ሲሜንት፣ ማርብል። አሁን ሁለት አይነት ምናልባት ካስተዋላችሁ ሁለት አይነት መልስም ልታገኙ ስለምትችሉ ግልጽ ይሆንላችሁ። ኮምፓውንድ በመሰረቱ ምንድነው ብያችኋለሁ። ኮምፓውንድ ማለት ያ የፒውር ሰብስታንስ እንትን ነው አይደለ? አንድ ብራንች ነው የፒውር ሰብስታንስን በሁለት ከፍለን አላየንም? ኤሌመንት እና ኮምፓውንድ ብለን። ኮምፓውንድ የኤሌመንቱ ከአንድ በላይ የሆነ ኤሌመንት ሲገናኝ ነው ብለናል። አሁን ግራፋይት ምንም በቃ ከኤሌመንት ስለምንቆጥረው እሱን እንደ ኮምፓውንድ አናይም። ፕሮዲውሰር ጋስም እሱ ሞር እንደውም በፊዚካል ውስጥ የምናካትት ነው። ወይ ደግሞ ኤሌመንትም ከሆነ ኤሌመንት እንለዋለን። ሃይድሮጅን ከሆነ ሃይድሮጅን፣ ጋስ ከሆነ እያለ ያለው ፕሮዲውሰር ጋስ። ሲሚንት ነው አሁን ትንሽ የሚያጠራጥረው። ሲሚንት ደግሞ ምን መሰላችሁ? እሱ ኤሌመንት ብቻ ሳይሆን የኮምፓውንዶቹ ሚክስቸር ነው ማለት ነው። የኮምፓውንዶቹ ሚክስቸር ስለሆነ እንደውም ኢቨን በሚክስቸር ውስጥ ስለሚታይ ይሄ ፒውር ሰብስታንስ ላይሆን ይችላል ማለት ነው ሲሚንት። ማርብል ደግሞ ምንድነው ማለት ነው? ኮምፓውንድ ነው። ይሄ ከካልሲየም ካርቦኔት ስለተሰራ መልሱ ማርብል ይሆናል ማለት ነው። እስቲ አሁን ደግሞ በቀጣዩ ቪዲዮአችን ስለ አቶሚክ ስትራክቸር እያንዳንዱን ፓርቶች ስለምንመለከት እስቲ ከነሱ ጋር እንቆያለን። ሰላማቸውንም ብዝት ይበልላችሁ ከቪዲዮአችን ጋር እንድትቆዩ፣ ሌሎችንም ደግሞ በተጨማሪ ፓወርፖይንቶች ስለሚኖሩ እነዛን ነገሮች እንድትመለከቱ ጋብዛችኋለሁ። ደህና ቆዩልኝ።